ስጥልን በመላው ዓለም የምትገኙ የአልፋ ሚዲያ ቤተሰቦች እንደምንቆያችሁ ለምሽት የመራረጥንላችሁን ዜናዎችን ከዚህ እንደሚከተለው እንንገራችሁ የአዲስ አበባ ከተማ መስተዳደር የሚያወጣቸው ሪፖርቶች አሁንም መነጋገሪያ ሆነው ቀጥለዋል 960 ወንጀሎችን ለመከላከል አቅጄ 910 አስሩን ተከላክያለሁ ብሏል ከተማ አስተዳደሩ የአዲስ አበባ ከተማ አስተዳደር በአራት ወራት ውስጥ 960 ወንጀሎችን ለመከላከል አቅጄ ዘጠኝ10ሩን ተከላክያለሁ ብሏል የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ የ2016 በጀት ዓመት የመጀመሪያ ሩብ ዓመት አፈጻጸም ተከትሎ ከባለድርሻ አካላት ጋር ህዳር 11 በዛሬ ሁለት የውይይት መርሃ ግብር ባዘጋጀበት ወቅት ነው ይሄን የተናገረው ቢሮ በዚህን ያህል መጠን ወንጀሎች ሊፈጸሙ ይችላሉ ሲል በቅዱ አካቶና ተከላክያለሁ ይበል እንጂ ቀሪዎቹ አምሳ ወንጀሎች በምን አይነት አግባብ እንደተስተናገዱ የገለጸው ነገር የለም የሰላምና ጸጥታ ቢሮ ከመፈጸማቸው በፊት ተከላክያቸዋለሁ ያላቸውንም ሆነ ሳይከላከላቸው ስለቀሩት አምሳ ወንጀሎች አይነት መጠን ስፍራና ስለተዛማች ጉዳዮች በዝርዝር የሰጠው ማብራሪያ የለም ቢሮ ከጥቂት ሳምንት ገዳማ በፊት በሰጠው ጋዜጣዊ መግለጫ ለአዲስ አበባ ከተማ ግማሽ ሚሊየን ከክፍያ ነፃ ሰራዊት አቋቁም ያለው ማለቱ ይታወሳል በሌላ በኩል በጎዳና የሚኖሩ ባላቸው አካላት ወንጀሎችን ሲፈጽሙ መስተዋሉን በሪፖርቱ አመላክቶ ይህን ለመከላከል ሰባ በጎዳና የሚኖሩ ዜጎችን ወደ ማሰልጠኛ ማዕከል ማስገባቱን ይፋ አድርጓል የቢሮ ሪፖርት በማህበራዊ ሚዲያዎች አሁንም መነጋገሪያ ሆኖ ቀጥሏል በመንግስት መስሪያ ቤቶች ያለ አግባብ ወጪ ተደርጓል ተብሎ በሂሳብ ምርመራ ከተረጋገጠው ገንዘብ 6 ድ ቢሊዮን ገንዘብ አልተመለሰም ተባለ ይሄ የተሰማው ከኦዲት ባለድርሻ አካላት የትብብር ፎረም የ2015 ዓ.ም የአፈጻጸም ሪፖርት ነው እንደዚህ ሪፖርት መረጃ የፌዴራል ዋና ኦዲተር መስሪያ ቤት ህግ ተጥሶ ወጪ በመደረጉ እንዲመለስ ያለው በአጠቃላይ ሰባት ነጥብ ሰባት ቢሊየን ብር በላይ ቢሆንም እስካሁን የተመለሰው ከ10 ፐርሰንት እንደማይበልጥ ነው የተነገረው የጥሬ ገንዘብ ጉድለት የተገኘባቸው መስሪያ ቤቱን ጭምር ለለቀቁ ሰዎች በደሞዝ መልኩ ወጪ የተደረገ ገንዘብ በሚሊዮኖች ብር ወጪ ተደርጎ ግዢ ተፈጽሟል ከተባለ በኋላ ደረሰ ቢገኝም ተገስቷል የተባለው ዕቃ ለሂሳብ መርማሪ አካል ማቅረብ ያልቻሉ መክፈል ካለባቸው በሚሊዮን ብልጫ ያለው ገንዘብ ከፍለው የተገኙ መስሪያ ቤቶች በርካታ እንደሆኑ ተነግሯል በፌዴራል ዋና ኦዲተር መስሪያ ቤት በተደረገ የሂሳብ ምርመራ ከላይ በተጠቀሱትና በሌሎች መንገዶች ህግ ተጥሶ ወጪ የተደረገው ገንዘብ ተመላሽ እንዲደረግ ለመስሪያ ቤቶች ማሳሰቢያ ተሰጥቶ ነበር በዚህ መሰረት መስሪያ ቤቱ በ2013 ዓ.ም ባቀረበው የኦዲት ግኝት ላይ ያለ ገንዘብ ወጪ ያደረኩት ገንዘብ እንዲመልሱ ከተጠየቁት ገንዘብ እስካሁን የተመለሰው ከ10% እንደማይበልጥ ነው የተሰማው ከዚህ ባለፈ ከፍተኛ የሂሳብ አያያዝ ችግር እንዳለባቸው በሂሳብ ምርመራ የተደረሰባቸው መስሪያ ቤቶች ሀላፊዎቻቸው ከገንዘብ ቅጣት እስከ ማባረር የደረሰ እርምጃ እንደተወሰደ ቢገለጽም ከመካከላቸው የሁለት ተቋማት የበላይ ሀላፊዎች ብቻ ነው የተነሱት ነው የተባለው ከሰሞኑ መንግስት 65 ቢሊዮን ብር የት እንደገባ አላውቅም ማለቱ ይታወሳል መረጃው የሸገር ኤም ነው ትላንት ጠዋት አካባቢ ከፊቼ ወደ ደራ ሲመጡ የነበሩ የህዝብና የጭነት መኪኖች ከጫኑት ህዝብ ጋር በአካባቢው በሚንቀሳቀሱ የሸኔ ታጣቂ መታገታቸው ተሰምቷል በሌላ በኩል ደግሞ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው መንግስት አሸባሪ ሲል የሚጠራው በኦሮሚያ ክልል ሰሜን ሸዋ ዞን ደገም ወረዳ አንቢሶ ከተማ ቁጥራቸው በሉ ያልታወቁ ስረኞችን ከማረሚያ ቤት ማስፈታቱን ዋዜማ ሬዲዮ ከአካባቢው ምንጮች ያረጋገጥኩ ሲል ዘግቧል ድርጊቱን የፈጸመው ከትላንት በስቲያ ከሌሊቱ 7 ሰዓት ጀምሮ እንደሆነ ምንጮች ነግረውኛል ነው ያለው ከማረሚያ ቤቱ ውስጥ በርካታ የታጣቂ ቡድኑ አባላት ይገኙ እንደነበር ጠቁመዋል ቡድኑ እስረኞችን ከእስር ቤት ሲያስለቅቅ ምንም አይነት የመሳሪያ ተኩስ ድምፅ እንዳልተሰማ ና የማረሚያ ቤቱ ጠባቂዎችም ድርጊቱን ለመከላከል ምንም ጥረት እንዳላደረጉ ተሰምቷል የኦሮሞ ነጻነት ሰራዊት ኦነሰ ወይም የኦሮሞ ነጻነት ግንባር ኦነግ የንግድ ከተማ በሆነችው ዳሬ ሰላም ከመንግስት ጋር ለሁለተኛ ጊዜ ድርድር የተቀመጠ ሲሆን ነገር ግን አሁንም ቢሆን በምዕራብ ኦሮሚያ በታጣቂ ቡድኑና በመከላከያ የሚካሄደው ጦርነት እንደቀጠለ መሆኑን ሰሞኑን ቢቢሲ አማረኛ ነዋሪዎችን ጠቅሶ መዘገቡ የሚታወስ ነው አሁን ላይ አዲስ በተመሰረተው በማዕከላዊ መንግስት ባሉ ሁለት ዞን ሙሉ በሙሉ መንግስት ለመምራን ደሞዝ መክፈል ባለመቻሉ ተዘግተው ይገኛሉ ተብሏል ሌላው ቀርቶ በእርሰ መዲናነት በተመረጠችው ባህድያ ሆሳና ወይም ባህድያ ዞን ከመቶ ሺህ በላይ ተማሪዎች በትምህርት ገበታ ላይ እንዳልተገኙ መዘግባችን ይታወሳል አሁን ደግሞ መምህራን ስራ በማቆማቸው ጠንባሮ ልዩ ወረዳ ትምህርት እንዳልተጀመረ ተሰምቷል በማዕከላዊ ኢትዮጵያ ክልል ጠንባሮ ልዩ ወረዳ ለተከታታይ ሶስት ወራት ደሞዝ ያልተከፈላቸው መምራን ስራ እንዳቆሙና የዘመኑ የመማር ማስተማር ሂደትም እስካሁን እንዳልተጀመረ መምህራንና ወላጆችን ጠቅሶ አሜሪካ ድምጽ ዘግቧል የክልሉ ትምህርት ቢሮ ኃላፊ አቶ አንተነ በፈቃዱ ችግሩ በሌሎች አካባቢዎች መኖሩን አምነው በበጀት እጥረትና በተያያዥ ምክንያት የተፈጠረ እንደሆነ ተናግረዋል የጠንባሮ ልዩ ወረዳ ወላጆችና ተማሪዎች ደግሞ በልዩ ተማሪዎችን ከትምህርት ገበታ ውጪ እንደሆኑና በትምህርታቸውም ወደ እየቀሩ ናቸው ሲል ቅሬታቸውን አሰምተዋል አሁን ላይ በማዕከላዊ ክልል በአንዳንድ ዞኖች ና ልዩ ወረዳዎች መምህራን እንደ ስላልተከፈላቸው አድማ በመምታታቸው ምክንያት ትምህርት ቤቶች ከተዘጉ አራት ወራት አልፈዋል በሌላ በኩል የኢትዮጵያ መምራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ ባለፈው ሳምንት ለአሜሪካ ድምፅ በሰጡት ቃል መምራን ለገጠማቸው ችግር መንግስት አስቸኳይ መፍትሄ እንዲሰጥ ጠይቆ ነበር ዓለም አቀፉ የወንጀል ፍርድ ቤት ኔታንያሁ ላይ የእስር ትእዛዝ እንዲያወጣ ደቡብ አፍሪካ ጠየቀች በሌላ በኩል የሐማስ መሪ ከእስራኤል ጋር ጊዜያዊ የተኩስ አቁም ለማድረግ ወደ ስምምነት መቃረባቸውን ባወጣው መግለጫ አስታውቀዋል እስማኤል ሃኒዬ ጊዜያዊ የተኩስ አቁሙ ለምን ያህል ጊዜ እንደሚቆይ አልተናገሩም እስራኤል በጉዳዩ ላይ ግን የሰጠችው አስተያየት የለም ሐማስ በእስራኤል ላይ ድንገተኛ ጥቃት አድርሶ ያገታቸውን ሰዎች ለማስለቀቅ እየተደረገ ያለው ድርድር በስምምነት ሊቋጭ ከጫፍ መድረሱንም የኳታር አደራዳሪ ገልጿል የኳታር የውጭ ጉዳይ ሚኒስትር ቃል አቀባይ ማጂድ አል አንሳሪ ከስምምነት ለመድረስ ከጫፍ ደርሰናል ብለዋል ኳታር ሐማስ የያዘችውን ታጋቾች እንዲለቅ እስራኤልም እየጠየቀች ላለችው የተኩስ አቁም ስምምነት አዋንታዊ ምላሽ እንድትሰጥ እስራኤልና ሐማስን ስታደራድር ቆይታለች የእስራኤል ጠቅላይ ሚኒስትር ቤንያም ታጋቾችን ለማስለቀቅ በሚደረገው ጥረት በቅርቡ መልካም ዜና ጠብቃለሁ ብለዋል ሮይተርስ የዜና ወኪል ጠቅላይ ሚኒስትሩ በጋዛ የሚገኙ ታጋቾችን በተመለከተ መልካም ዜና ይኖራል ብዬ ተስፋ አድርጋለሁ ስለማላልታቸውም ዘግቧል ሐማስ የእስራኤል የአየር ጥቃት መቆም የስምምነት አካል እንዲሆን ፍላጎትም አለው ተብሏል በሌላ በኩል ደግሞ ዓለም አቀፍ የወንጀል ፍርድ ቤት በጠቅላይ ሚኒስትር ቤንያም ኔታንያሁ ላይ የእስር ትእዛዝ እንዲያወጣ የደቡብ አፍሪካ መንግስት ጠይቀዋል እስራኤልን የጦር ወንጀል ፈጽማለች በማለት እየከሰሰቻት ያለችው ደቡብ አፍሪካ እስከ ተሐሳስ አጋማሽ ድረስ ትእዛዙ መውጣት አለበት ብላለች የፕሬዝዳንቱ ጽፈት ቤት ሚኒስትር ኩምዱዞ ሳቬኔ እንዳሉት ፍርድ ቤቱ ይህን ማድረግ ካልቻለ የዓለም አቀፍ አስተዳደር ጠቅላላ ውድቀት ምልክት ይሆናል ብለዋል አለምዳር ዳር ቆሞ ዝም ብሎ አይመለከትም ሲሉ ማክረው ተናግረዋል በዛሬው እለት እስራኤል በማዕከላዊ ጋዛ በሚገኘው ኑሴራት የስደተኞች ካምፕ ላይ ባደረሰችው የአየር ጥቃት ቢያንስ ሰባት ሰዎች መገደላቸውን የፍልስጤም የዜና ወኪል ዋፋ ዘግቧል እስራኤል ራሷን የመከላከል ምላሽ ነው ባለችው የማያባራ የአየር ጥቃትም እስካሁን ከ13000 በላይ ፍልስጤማውያን ሲገደሉ ከነዚህ ውስጥ አብዛኞቹ ህጻናትና ሴቶች መሆናቸውን የጋዛ ጤና ሚኒስትር አስታውቋል። በሚሊዮኖች የሚቆጠሩ ፍልስጤማውያን በግዳጅ እንደተፈናቀሉ የተገለጸባት ጋዛ እስራኤል በከባባ ውስጥ አስገብታ መብራት ውሃና ነዳጅ እንዲቋረጥባት ካደረገችባት ውላድራለች እስራኤል የሲቪሎችን ሞት ለመቀነስ እንደምትጥር ያስታወቀች ሲሆን ሳቬን ግን የእስራኤል መንግስት በጋዛ ያሉ ፍልስጤማውያን በማጽዳት አካባቢውን ሊቆጣጠር እየሞከረ ነው ብለዋል ደቡብ አፍሪካን ጨምሮ ባንግላዴሽ ቦሊቪያ ኮሞሮስ እና ጅቡቲ ዓለም አቀፍ የወንጀል ፍርድ ቤት በጋዛ የጦር ወንጀል እና በሰብአዊነት ላይ የተፈጸመ ወንጀል ስለመፈጸሙ እንዲመረምር ጥያቄ አቅርበዋል ደቡብ አፍሪካ ለረጅም ዓመታት ከፍስጤም ጎን በመቆም እንዲሁም ድብፅ በመሆን ቀጥላለች አገሪቱ በእስራኤል ያላትን ዲፕሎማቶችም ያስወጣች ሲሆን ፕሪቶሪያ የሚገኘው የእስራኤል አምባሳደር ኃላፊነት መቀጠል የማይችል እየሆነ መምጣቱንም ተጠቁሟል ተመልካቾቻችን ከአልፋ ሚዲያ ለዕለቱ የመራረጥንላችሁ ዜናዎቻችን እኝህን ይመስሉ ነበር ስለተከታተላችሁን ከልብ እናመሰግናለን በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምንቆያችሁ ጥሩ ጓደኛ የመከራ መደገፊያ ነው እና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ